አርዕስተ ዜና። የኢትዮጵያ ታመስግን መርሃ ግብር በክርስትና እምነት ተከታዩ ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ተካሄደ። የትክክለኛ መረጃ ፍሰትን በማጠናከር የልማትና የመልካም አስተዳደር ስራዎችን ለማስፋት እየተሰራ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻንድሊ ሐሰን ገለጹ። የኤችአይቪ ኤድስ መከላከያ ክትባት በዓለም የጤና ድርጅት እውቅና ተሰጠው። ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። የእሁድ ምሽት የዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁኝ። እንድትከታተሉ በአክብሮት ጋበዝኩኝ። ወቅታዊ ፈተናዎችን በመቋቋም በተጠናቀቀው በጀት ዓመት በተለያዩ ዘርፎች አበረታች የልማት ስራዎች ማከናወን መቻሉን የአፋር ክልል ገለጸ። የክልሉ ምክር ቤት መደበኛ ጉባኤውን በማካሄድ ላይ ይገኛል። ሙሉ ግርማይ ተጨማሪ አለው። አፋር ክልል ምክር ቤት ስድስተኛ የክልል ምክር ቤት አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን በሰመራ ከተማ እያካሄደ ይገኛል። በጉባኤውም የክልሉ ርዕሰ መስተዳደር አቶ አወል አርባ የ2014 በጀት ዓመትን የስራ አፈጻጸም ሪፖርት ለምክር ቤቱ አቀርበዋል። በበጀት ዓመቱ የአሸባሪ ህወሓት ቡድን በአራት ዞን ከ20 በላይ ወረዳዎችን በመውረር በሰብአዊነትና በቁስ ላይ ውድመት ማስከተሉን ርዕሰ መስተዳድሩ ተናግረዋል። በክልሉም ከ28 ቢሊዮን ብር በላይ የሚገመት ንብረት በአሸባሪ ቡድን መውደሙም በሪፖርቱ ተነስቷል። የሽብር ቡድኑ በሀገርና በክልሉ ላይ የደቀነውን የህልውና አደጋ ህብረተሰቡን አስተባብሮ በመምራት መቀልበስ መቻሉንም ርዕሰ መስተዳድሩ ገልጸዋል። ባለፉት ዓመታት ብዙ ችግሮች ደርሰውብናል። የአንበጣ መንጋ፣ የኮቪድ-19፣ በተለይ ደግሞ የአሸባሪ ህወሓት በከፈተው ጦርነትና ይህንን ተከትሎም የህዝብ መፈናቀል የክልሉ ዋነኛ ፈተናዎች ነበሩ። እነዚህ ችግሮች ቢያጋጥሙንም ከመስራትና መፍትሄ ከማምጣት ወደ ኋላ አላልንም። በሰላምና ጸጥታ ጉዳይ ሁሉም አመራሮች የየራሳቸውን ኃላፊነት ወስደው በጋራ መፍትሄ ማምጣት ችለናል። አሸባሪው ህወሓት ከሰላም ይልቅ ጦርነትን በመምረጥ የከፈተውን ወረራ ለመቀልበስም ከፌዴራል የጸጥታ ኃይል ጋር በቅንጅት በመስራት በቡድኑ ላይ ከፍተኛ ኪሳራ ማድረስ ተችሏል። በጦር ሜዳ ከተመዘገበው ድል በተጨማሪ የዓለም አቀፉ ማህበረሰብ የነበረውን ብዥታና የተሳሳተ ግንዛቤዎች እንዲታረሙ በዲፕሎማሲው መስክ ስራዎች መከናወናቸውንም ርዕሰ መስተዳድሩ አቶ አወል አርባ በሪፖርቱ አንስተዋል። በአሸባሪ ህወሓት ወረራ ምክንያት የወደሙ የህዝብ መሰረተ ልማቶችን መልሶ በማቋቋም የክልሉ መንግስት በትብብር እየሰራ መሆኑንም ርዕሰ መስተዳድሩ አንስተዋል። በጦርነት ምክንያት ከትምህርት ገበታ ውጭ የሆኑ ከ95,000 በላይ የሚሆኑ ተማሪዎችን ወደ ትምህርት ገበታ መመለስ መቻሉንም ርዕሰ መስተዳድሩ አንስተዋል። የሽብር ቡድኑን ከመመከት ጎን ለጎን የተለያዩ የልማት ስራዎችን በማከናወን አበረታች ለውጦችን ማምጣት መቻሉንም ለምክር ቤቱ ገልጸዋል። በክልሉ እየተገበረ በሚገኘው የበጋ መስኖ ስንዴም ከ7000 ሄክታር መሬት በላይም በመሸፈን ከ100,000 በላይ ኩንታል መገኘቱንም ርዕሰ መስተዳድሩ ተናግረዋል። በዚህም የበጋ መስኖ ስንዴ ተስፋ ሰጪ ውጤት እያመጣ ስለመሆኑ ተገልጿል። በ2014 በጀት ዓመት ከ93,000 ሄክታር መሬት በላይ በሰብል በመሸፈን ከ2 ሚሊዮን ኩንታል በላይ ማግኘት ተችሏል። የበጋ መስኖ ስንዴ ከዚህ በፊት የማይቻል ይመስል የነበረውን የለውጡ አመራር ልዩ ትኩረት በመስጠቱ ውጤት ማምጣትም ችለናል። በዚህም በበጀት ዓመቱ ከ7,000 ሄክታር መሬት በላይ በበጋ መስኖ ስንዴ በመሸፈን ከ100,000 ኩንታል በላይ ስንዴ ማምረትም ተችሏል። የክልሉ መንግስት ፈተናዎችን በመጋፈጥ በኢኮኖሚ በማኅበራዊና በመልካም አስተዳደር ስራዎቹ ጦርነትን ከመመከት ጎን ለጎን አበረታች ውጤት ማምጣት ተችሏል። የአፋር ክልል ምክር ቤት ርዕሰ መስተዳደር አቶ አወል አርባ በክልሉ ላስመዘገቡት ሁለንተናዊ ለውጦች የሽልማትና የእውቅና ፕሮግራም አካሂዷል። ርዕሰ መስተዳደሩ ክልሉ የተለያዩ ፈተናዎች በተጋረጡበት ወቅት ላሳዩት በሳልና ቆራጥ አመራር ምክር ቤቱ ሽልማት አበርክቶላቸዋል። አፋር ክልል ርዕሰ መስተዳደር አቶ አወል አርባ እንዲሁም የክልሉ ምክር ቤት አመራርና አባላት በአረንጓዴ አሻራ የችግኝ ተከላ መርሃ ግብርም አካሂደዋል። ለኢቲቪ ሙሉ ግርማይ ነኝ፣ ሰመራ። የትክክለኛ መረጃ ፍሰትን በማጠናከር የልማትና የመልካም አስተዳደር ስራዎችን ለማስፋት እየተሰራ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻንድሊ ሐሰን ገለጹ። ከ200 ሚሊዮን ብር በላይ ወጪ የተደረገበት የቤንሻንጉል ጉሙዝ የቴሌቪዥን ጣቢያ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ጀማል አህመድ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል ማህበራዊ ኢኮኖሚያዊና መልካም አስተዳደራዊ ስራዎችን የተለያዩ የሚዲያ ማራጮችን በመጠቀም ሽፋን ሲሰጥ ቆይቷል። ክልሉ ወቅታዊ ትክክለኛና ጠቃሚ መረጃዎችን በሙሉ አቅሙ ተደራሽ ለማድረግ የራሱን የቴሌቪዥን ጣቢያ ገንብቶ የተለያዩ አካላት በተገኙበት አስመርቋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን የቴሌቪዥን ጣቢያው ዘርፈ ብዙ ጠቀሜታ አለው ብለዋል። በዛሬው ዕለት ለመረቃ የበቃው የቤንሻንጉል ጉሙዝ ሚዲያ BGM የ24 ሰዓት ዲጂታል ሳተላይት ቴሌቪዥንና ሬዲዮ ፕሮግራም አሰራጫ በየዘርፉ የሚናከናውናቸው ተግባራት በጠንካራ የህዝብ ግንኙነትና የኮሙኒኬሽን ስራዎች የታጀቡ እንዲሆኑ ከማስቻል ባለፈ በሚዲያ ይጦት ምክንያት በሚፈነገው ልክ ያላስተዋወቅናቸው መልካም እሴቶች፣ ድንብ የተፈጥሮ ጸጋዎችና እምቅ የማዕድን ሀብቶች በሰፊው ለማስተዋወቅና በማልማት ረገድ ትልቅ አቅም እንደሚሆን ይታመናል። የክልሉ የቴሌቪዥን ጣቢያ ከ200 ሚሊዮን ብር በላይ የወጣበት መሆኑን የገለጹት ርዕሰ መስተዳድሩ የክልሉ መንግስት ሚዲያውን ለመደገፍ አስፈላጊውን ሁሉ ያደርጋል ብለዋል። ለዚህ ዘርፍ የተለየ ትኩረት በመስጠት ከ200 ሚሊዮን ብር በላይ በጀት በመመደብ በአሁኑ ጊዜ በዓለም ላይ ያለውን ዘመናዊ የዲጂታል ሳተላይት ቴክኖሎጂ እንዲገጠምለት ከማድረግ ጎን ለጎን ባለሙያዎቹን ተገቢው ስልጠና እንዲወስዱ እየተደረገ ይገኛል። አደረጃጀቱን ለማስተካከል፣ አሰራሩን ለማሻሻል፣ ለማዘመን ተሞክሯል። በቀጣይ መሟላትና መስተካከል የሚገባቸው ጉዳዮች ተለይቶ የሚሟሉና የሚስተካከሉ ይሆናል። ይህ ሁሉ ተደርጎ ይዘት አመራረጣችንና የአቀራረብ ስልታችንን የህዝብ አይንና ጆሮ ለመሳብ የሚያስችሉ እስካልሆኑ ድረስ የተወዳዳሪነትና የተመራጭነት አቅማችን ጥያቄ ውስጥ መግባት አጠያያቂ አይሆንም። በጣቢያው የመረቃ ስነ ስርዓት ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጣቢያው ሀገራዊ አንድነትን ለማጠናከር ሊሰራበት ይገባል ብለዋል። ኢትዮጵያዊነት እያደገ እንዲሄድ ስር እየሰደደ እንዲሄድ ለማድረግ የእያንዳንዱን ብሔረሰብ ቋንቋ፣ ባህል፣ ማንነት፣ ታሪክ የማውጣትና የማስተማር በዚህ ውስጥ ኢትዮጵያዊነት እንዲታይ የማድረግ ተግባር እና ኃላፊነት አለበት። ስለዚህ ቅድም እንደተባለው ቴክኖሎጂውን ታጥቃችሁታል። ይህን ቴክኖሎጂ ለዚህ ትልቅ ኃላፊነት እንድትጠቀሙበትና ይዘት ላይ ጠንክራችሁ እንድትሰሩ አደራ ማለት ፈልጋለሁ። የክልሉ ነዋሪዎች በክልሉ ቴሌቪዥን መቋቋም የተሰማቸውን ደስታ ገልጸዋል። ላለው ችግሮች ሁሉ የአካባቢ ችግሮች የማቃለል፣ ህዝቡ የማገናኘት፣ የህዝቡ ሁኔታዎች የማጉላት ሁኔታ ከመጠን በላይ ከነበርንበትና ከዚህም በፊትም ባላየንም ዛሬ በይፋ በማየታችን በጣም ደስ ብሎኛል። በጣም ደስ ብሎናል። አንዱ ለልማታችን መንገድ ይከፍታል፣ ለሰላማችን መንገድ ይከፍታል። በተለያዩ ሲደበቅ የነበሩ የኛ የባህል የእሴት የልማት የተለያዩ በይፋ ስለምታይ በጣም ደስ ብሎኛል። የቤንሻንጉል ጉሙዝ ሚዲያ ዋና ስራ አስኪያጅ አቶ አሲር ኢብራሂም በበኩላቸው በጣቢያው የግንባታ ሂደት አስተዋጽኦ ላበረከቱት ለክልሉ መንግስት፣ ለተለያዩ ባለድርሻ አካላትና ለተቋሙ ሰራተኞች ምስጋና አቅርበዋል። በዛሬው ዕለት በፌደራልና በክልል ከፍተኛ የስራ ኃላፊዎች የተመረቀው የቤንሻንጉል ጉሙዝ የቴሌቪዥን ጣቢያ የክልሉን ባህላዊ፣ ታሪካዊና የተፈጥሮ ሀብቶችን በመዳሰስ ለክልሉ ሁሉን አቀፍ ልማት የሚጫወተው ሚና ከፍተኛ ነው። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ኢትዮጵያ የዜጎቿ አንድነት ተጠብቆ በፍቅር የምታኖር ሀገር ትሆን ዘንድ ፈጣሪን ማመስገን ከሁሉም እንደሚጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ታመስግን መርሃ ግብር በልዩ ሁኔታ ፈጣሪን ስታመሰግን ውላለች። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ምስጋና በመካከላችን ፍቅር እንዲኖር ያደርጋል ብለዋል። ለሀገር ለወገን አምላካችን ሰላሙን ሰጥቶ ፍቅሩን ሰጥቶ መለያየቱን ጥላቻውን አርቆ ፍጹም አንድነትን ሰጥቶ የተለያየነው ተገናኝተን፣ የተራራቅነው ተቀራርበን፣ የተበታተነው ተሰባስበን፣ የዋይታ ድምፅ የማንሰማበት፣ ሰቆቃው የማንሰማበት፣ ልዩ ልዩ ችግር መርዶ የማንሰማበት ጊዜም እግዚአብሔር ሰጥቶን የበለጠ እንድናመሰግነው ቅዱስ ፈቃዱ ይሆንልን። በእርግጥም ልናመሰግነው ይገባል። ዛሬም አመስግኑልን፣ መልካም ነው። ምክንያቱም እግዚአብሔር እኛ ከማናውቀው እሱ ከሚያውቀው ከስንት ነገር ሰውሮናል። እንደ ሰዎች አስተሳሰብ፣ እንደ ዓለም ጠበብቶች ትንቢት ሀገራችን ኢትዮጵያ ይህን ያህል ትኖራለች ተብሎ አልተነገረላትም።
እግዚአብሔር ጠብቆናል። ለዚህ ሁሉ ምስጋና ይገባልና አሁንም ክብርና ምስጋና ለርሱ ይሁን። ብፁዕ አቡነ አብርሃም እግዚአብሔርን በማመስገን ከችግሮች መውጣት የሚቻል በመሆኑ ሁሉም ለጸሎትና ለምስጋና ሊተጋ ይገባል ነው ያሉት። ሁሉም ማመስጋኝ ይሆን ዘንድ በየቤታችን በየጎረቤታችን ያሉትን ወገኖቻችንን በተለይ በዚህ ክረምት ከላይ ዝናሙ ከታች ጎርፉ የሚፈራረቅባቸውን በዚያ ላይ ረሃቡ፣ ጥሙ፣ ቁሩ፣ ብርዱ የሚፈራረቅባቸውን አብረን እንርዳ፣ እንረዳዳ። የዚያ ጊዜ የሚያጉረመርም የለም፣ የሚያዝን የለም። ሁሉም የምስጋና ሰው ይሆናል። የምስጋና ሰው ከሆነ ሁሉም ደግሞ እግዚአብሔር ቸር ስለሆነ ስጦታውን እጥፍ ድርብ አድርጎ ይሰጠናል። በችግሮች ውስጥ ሆኖ እግዚአብሔርን ማመስገን የተሻለ ነገር እንዲኖር ስለሚረዳም አመስጋኞች ልንሆን ይገባ ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ተናገሩ። የእምነቱ ተከታዮች ዛሬ በአዲስ አበባ በሚገኙ አብያተ ክርስቲያናት የምስጋናና የጸሎት መርሃ ግብር አካሂደዋል። በመርሃ ግብሩ ላይም ኢትዮጵያ እየገጠሟት ያሉ ፈተናዎችን በድል እንድትወጣ ለፈጣሪ ጸሎት አቅርበናል ብለዋል። በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም በምስጋና መርሃ ግብር ላይ የተገኙ ምእመናን ን ሪፖርተራችን ንብረት የተሆነ አነጋግሯቸዋል። እንደሚከተለው ይቀርባል። ቱ ህዝብን አድን ርስትህንም ባርክ። አቤቱ ህዝብን አድን ርስትህንም ባርክ። ምስጋናችን እግዚአብሔር ሁሉም ነገር በአሁን ባለንበት ወቅት እንኳን ችግር ባለንበት ጊዜ ዙሪያችን በችግር በተተበተበችበት ጊዜ ብቻ አይደለም እኛ የምናመሰግነው እግዚአብሔርን ጥሩ ስላደረገልን ብቻ ሳይሆን ታመንም ቢሆን እግዚአብሔር ነው የምናመሰግነው። አሁን በተለይ ደግሞ ይህ ወቅት ይሄ ሳምንት ደግሞ የምስጋና ጊዜ የምናደርግበት ቤተ ክርስቲያናችን ጠቅላይ ሚኒስትራችን ዶክተር አብይ ምትጸልዩ ምስጋና አቅርቡ ብለው ለቤተ ክርስቲያናችን ጥሪ ስላደረገችላቸው የእሳቸውን ቃል በመቀበል ቤተ ክርስቲያናችን ደግሞ ካላት ከነበራት የበለጠ የምስጋና ጊዜ ታመሰግናለች። ይህ ምስጋና በእውነት የተለያዩትን ያቀራርባል፣ የተራራቁትን ያቀረ የተለያዩትን ያገናኛል፣ ምሕረቱን ይልካል፣ የታመሙ ይፈወሳሉ። አዎ ይህ ጸሎት ቀላል ነገር አይደለም። በሀገር ላይ የሚያንዣብበውን አደጋ ሁሉ ይመልሰዋል። ለሚያመሰግን ሰው ምስጋና ይጨመርለታል። ያ ለሚያማርር ሰው ደግሞ ምሬትን ይጨመራል። ችግሮችን መከራዎችን ቢኖሩ እግዚአብሔርን ማመስገን ሁሌም ስራችን ሊሆን የሚገባ ነገር ነው። ማመስገን ደግሞ መልካም ነገር ነው። የምንሰማው የምናየው ነገር በጣም ያሳዝን ነበረ። እግዚአብሔር ባመሰገነው ቁጥር ሁሉንም ነገር እያቀለልን ነው የሚሄደው እና ሁሉም እንደ ሰው ያው ሰው እንደ ሰው እግዚአብሔር ሰው ብሎ ነው የፈጠረው። አዳምንም ሔዋንንም ተከፋፍሎ አንተ እንትናነ አንተ ነጭነ አንተ ጥቁርነ አንተ በብሔርም ከፋፍሎ አይደለም እና እንደ ሰው ሁሉንም እንደ ሰው እንድንመለከት ፖዚቲቭ ነገር መልካም መልካም የሚያስብ ከሆነ ሁሉም ነገር ይለወጣል። ምስጋና ለሁላችንም ጠቃሚ ነገር ነው። ምስጋና ለሰው ስናመሰግን ከፈጣሪ የምናገኛቸው የተለያዩ በረከቶች አሉ። እነዚህንም ለማግኘት ፈጣሪን ማመስገን ይኖርብናል። ሀገራችንንም የምንወድ ከሆነ ከዚህ ጦርነት እንዲያወጣት ማመስገን ይኖርብናል። ስንጸልይ ሀገራችን ጠብቅልን፣ ጸሎታችንንም ስማን ብለን ነው የምንጸልይ። ሁሉም ሰው በዚህ መልኩ ቢጸልይና ቢያመሰግን ሀገራችንም ህዝባችንም በጥሩ መልኩ ይሆናል ብዬ ገምታል። መለያየት ቀርቶ መቀራረብ ወንድማማችነት ቢጠነክር ይህ ሁሉ ችግር ይጠፋል፣ ሰላማችን ይመለስልናል። ለዚህ ቤተ ክርስቲያናችን ይበልጥ አጠንክራ ሰላሟን እጆቿን ወደ እግዚአብሔር ትዘረጋለች የሚለው አንጻር አሁንም ሰላሟን እንዲሰጠን ፍቅሩን እንዲሰጠን ቤተ ክርስቲያናችን አጥብቃ ምን ጊዜም ቢሆን ትጸልያለች፣ ትማጸናለች። ምእመኑ ፈጣሪን ከማሰብና ከመማጸን ጎን ለጎን የመደጋገፍና የመረዳዳት እሴቱን አጠናክሮ ሊቀጥል እንደሚገባ የተለያዩ አብያተ ክርስቲያናት እምነት ተከታዮች ተናገሩ። ኢትዮጵያ ታመስግን መርሃ ግብር በተለያዩ መንፈሳዊ ስርዓቶች አከናውነዋል። ይድነቃቸው ሰሞ አዘጋጅቷል። ተመስገን ሽፈራው እንደሚከተለው ያቀርበዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምእመናን ኢትዮጵያ ታመስግን መርሃ ግብርን በጸሎት በመዝሙርና በሌሎች መንፈሳዊ ስነስርዓቶች አከናውኗል። የካውንስሉ ጠቅላይ ጻፊ ቄስ ደረጀ ጀምበሮ ኢትዮጵያ በርካታ ፈተናዎችን በፈጣሪ እርዳታ ለማለፍ መብቃቷን ተናግሯል። በቀጣይም ሁሉም ምእመናን በጋራ ለኢትዮጵያ እድገት ሊሰሩ እንደሚገባም ገልጿል። እንደ ህዝብ አንድነት መቆም አለብን። እግዚአብሔርን ስናመሰግን ሌላ በዚህ አገልግሎትም ውስጥ የተጉትን ሁሉ ስናመሰግን ችግሩ ሁሉ አልቋል ማለት አይደለም። አለ ችግር ምን ጊዜም አብሮን የሚኖር ነገር ነው። ነገር ግን ለእያንዳንዷ ቀን በእያንዳንዷ ጊዜ ደቂቃውስ ለምትሆነው ማመስገን ተገቢ ነው ብለን እናምናለን። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ምእመናንም ምስጋና ጸሎትና ሌሎች ሥርዓቶችን አካሂደዋል። የቤተክርስቲያኒቱ የሃይማኖት አባት ፓስተር ተመስገን ብርሃኑ መመኑ በለተለት እንቅስቃሴው ለፈጣሪው ምስጋናና ተማጽኖ ያቀርባል ብሏል። ኢትዮጵያ ታመስግን ይህንን ለማጠናከርም እንደሚያግዝ ገልጿል። በፈጣሪ ጥላ ስር አንድ የመሆን ፕሮግራምን የበለጠ የህዝባችንንም ደግሞ ወደ አንድነት ልስብ የሚችል ነው። ምክንያቱም አንድ ሊያረገን የሚችል አንድ አምላክ በሁሉ መሃል ያለ እሱ ስለሆነ በሱ እይታ ስር በመስጋና ሰው ሁሉ ወደ እሱ ሲቀርብ እርስ በርስ ያለውን ነገር ሁሉ ማጥበብ የክፍተቱ መጥበብ ይጀምራል እና ይሄ ትልቅ አንድ እርምጃ ነው። በስነ ስርዓቱ የተሳተፉ ምእመናንም እርስ በርስ በመፈቃቀርና በመደጋገፍ የፈጣሪን ትእዛዝ በተግባር ልንተረጉም ይገባል ሲሉ አሳስበዋል። እግዚአብሔር የሚወደው ህዝቡን ሊያይ የሚችለው ሊጎበኝ የሚችለው ሰላም ሲሆን አንድ ሲሆን ሲተባበር ብቻ ነው። ከዚህ ውጪ ወንጌል የለም። ወንጌል ሰላም ነው። አንዱ በልቶ አንዱ ጠጥቶ አንዱ ተኝቶ አንዱ ደግሞ እንቅልፋቸው አንዱ ተርቦ የሚኖርበት ሳይሆን ሁሉም እጅ ለእጅ ተያይዞ አንተ ትብስ ተባብሎ የሚተሳሰብበት ሰዓት ስለሆነ ቤተክርስቲያንን በዚህ ስርዓት ውስጥ በመኑ ልታሳልፍ ይገባል። ስንመሰጋገን ነው ደግሞ መተሳሰብ መቀራረብ የሚኖረው መዋደድ የሚመጣው። ህዝብ ሳይዋደድ ሳይቀራረብ ሳይነጋገር ወደፊት መጓዝ አይችልም። ስለዚህ በኢትዮጵያ ምድር ላይ ዛሬ ለእግዚአብሔር የሚቀርበው የምስጋና መስዋዕት ትልቅ ስራን ይሰራል ብለን እናምናለን። የኢትዮጵያን ከፍታ ለማረጋገጥ አመስጋኝ ትውልድ መፍጠር እንደሚገባ ተገለጸ። የኢትዮጵያ ታመስግን መርሃ ግብር በሰባተኛው ቀን አድቬንቲስት ቤተክርስቲያን ተካሂዷል። በመርሃ ግብሩ የተገኙ ምእመናን ምስጋናን ባህል በማድረግ አመስጋኝ ትውልድ መፍጠር እንደሚገባም ተናግረዋል። አስተያየቶቹን መታሰቢያ ደረጀ እንደሚከተለው አሰባስባቸዋለች። እግዚአብሔርን የምናመሰግንባቸው ብዙ ምክንያቶች አሉ። አንደኛ ስለ ደህንነታችን፣ ስለ ጤንነታችን፣ ሁለተኛ ስለ ሀገራችን። በሀገራችን እግዚአብሔር ብዙ መልካም ነገር አድርጎልናል እና ብዙ ጫናዎች፣ ብዙ ፈተናዎች፣ ብዙ ችግሮች ገጥመውናል። እግዚአብሔር ከኛ ጋር ባይሆን ኖሮ እነዚህ ችግሮች ሁሉ አሁን ካለው የባሰ ሊሆኑ ይችሉ ነበር። እግዚአብሔር ግን ስለረዳን ችግሮቹንም አልፈን እዚህ ለመድረስ በቅተናል። ምስጋና እንኳን ለኛ ለሰው ልጆች ቀርቶ እግዚአብሔርም የሚወደው ነገር ነው። አንድ ሰው ሲያመሰግኑት መልካም አደረክ ብለው ሲነግሩት የበለጠ አንድን መልካም ነገር ለማድረግ እየተደፋፈረ ይመጣል እና እርስ በርሳችን መመሰጋገን ብናቅ ኖሮ አንዱ የሚያደርገውን አንዱ ቢያመሰግነው ኖሮ ዛሬ እንደውም ትልቁ ክፋት ያለብን አንዱ የሚሰራውን አንዱ ማጣጣል፣ መሰዳደብ፣ መተቻቸት ይሄ ልብን የሚያዝል የሚያደክም ነገር ነው። በነገራችን ላይ የሚሰሩ ሰዎችን ክንዳቸውን የሚያዝል ነው። ምስጋና ግን ይባርካል። የሚያኖረን እግዚአብሔር ነው። ምድርን የሰጠን እሱ ነው። በሕይወት እንድንቆይ ያደረገን እግዚአብሔር ነው። ስለዚህ እግዚአብሔርን ማመስገን ያስፈልጋል። ለሀገር ምስጋና በጣም አስፈላጊ ነገር ነው። እንዳልኩሽ ሀገር ማለት ያው ህዝቧ ነን፣ ህብረተሰቡ ነው። ስለዚህ እያንዳንዳችን አመስጋኞች ብንሆን እንደ ሀገር ብዙ በረከት እናገኛለን እና ሀገራችን ኢትዮጵያም ደግሞ ብዙ የታደለችው ብዙ በረከቶች አሉ። ስለዚህ ያንም በረከት ደግሞ ለማስቀጠል ምስጋና ያስፈልገናል ማለት ነው። እግዚአብሔር የፍቅር አምላክ ነው እና ለሀገራችን ከሁሉም በላይ ዛሬ የሚያስፈልጋት ፍቅር ነው።
እያየናቸው ያሉት ችግሮቻችን ሁሉ ከፍቅር እጦት የተነሳ የገጠሙን ችግሮች ናቸው። ስለዚህ ፊታችን ወደ እግዚአብሔር ስንመለስ፣ እግዚአብሔርን ስንለምን፣ ስንጸልይ እግዚአብሔር ራሱን ባህሪ ያካፍለናል። ለእርስ በርሳችን እንድንተዛዘን፣ እንድንተሳሰብ፣ እንድንረዳዳ ይረዳናል። በሀገራችን በባህላችን አንድ ነገር ሲሰጣቸው ልጆች እጅ ነስተው ዝቅ ብለው አመስግነው ነው የሚቀበሉት። እና ዛሬ ግን አንቺ የምታደርጊውን ነገር ልታደርጊ ይገባሻል ብሎ ነው የሚያስቡት አይደለም? እንደዚያ መሆን የለበትም። ስለዚህ ልጆች በቤተሰብ ሊታነጹ፣ ሊያዙ፣ ሊማሩ ይገባል። በትምህርት ቤትም ቢሆን ደግሞ አስተማሪዎች ይህንን የበለጠ ለልጆች ሊያሳውቁ ይገባል። እና እንደዛ ከሆነ አመስጋኝ ትውልድ ይፈጠራል፣ አመስጋኝ ሀገር ይሆናል ማለት ነው። ጀግኖች አትሌቶቻችን እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ተሳትፋችሁ 4 የወርቅ 4 ብርና 2 የነሐስ በድምሩ 10 ሜዳሊያ በማግኘት ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን ይዛችሁ በአሸናፊነት የተመለሳችሁ ጀግኖች ልጆቻችን እንኳን ደህና መጣችሁ። እንኳን ደስ ያለን መልእክቱን ያስተላልፋል። በእያንዳንዱ ውድድር ወቅት ያሳያችሁት ጀግንነት፣ አይበገሬነት፣ የቡድን ስሜትና የሀገር ፍቅር ስሜት እጅጉን አኩርቶናል፣ ልባችንንም አሞቆታል። በውድድሩ ላይ ከተሳተፉ በርካታ የዓለማችን ልዕለ ኃያል ሀገራት የበለጠ ጊዜ ባንዲራችሁ ከፍ ብሎ እንዲውለበለብ፣ የሀገራችሁ ስምም ከፍ ብሎ እንዲጠራ አድርጋችኋል። ለዚህ ተጋድሏችሁ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ አባላት፣ የሥራ ኃላፊዎችና ሠራተኞች ከልብ የመነጨ ምስጋናና ክብሮታቸውን ያቀርባሉ። በቀጣይ በሌሎች ተመሳሳይ የዓለም አቀፍ ውድድሮች የኩራታችን ምንጭ ሆናችሁ እንደምትቀጥሉ ሙሉ ምንጮች። እንኳን ደስ አላችሁ። እንኳን ደስ አላችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልካቾቻችን የሰዓቱን ዋና ዋና ዜናዎች በድጋሚ እናስታውሳችሁ። የኢትዮጵያ ታመስግን መርሃ ግብር በክርስትና እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስነ ስርዓቶች ተካሄደ። የትክክለኛ መረጃ ፍሰትን በማጠናከር የልማትና የመልካም አስተዳደር ስራዎችን ለማስፋት እየተሰራ መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻንድ ሚሐሰን ገለጹ። የኤችአይቪ መከላከያ ክትባት ለዓለም ጤና ድርጅት እውቅና ተሰጠው። ተመልካቾቻችን ዜናዎቻችን ይቀጥላሉ። አሁንም ቆይታችሁን ከኛ ጋር አድርጉ። ባለፉት 6 ወራት ከ71 ሚሊዮን ብር በላይ የሚያወጡ መድኃኒቶችና የሕክምና ቁሳቁሶች ወደ ትግራይ ክልል መላካቸውን የጤና ሚኒስቴር አስታወቀ። ለትግራይ ክልል ሰብአዊ ድጋፍ እንዲደርስ መንግስት በቁርጠኝነት እየሰራ መሆኑንና አስፈላጊ የሆኑ የመድኃኒት የጤናና የምግብ አቅርቦቶች አሁንም መድረስ መቀጠላቸውን የጤና ሚኒስቴር በመግለጫው አመላክቷል። በፈረንጆቹ 2022 ከጥር እስከ ሐምሌ በጤና ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ከዓለም አቀፍ አጋር ድርጅቶች ጋር በቅርበት በመስራት ለትግራይ ክልል አስፈላጊ የሆኑ መድኃኒቶችና የምግብ አቅርቦቶችን በማድረስ ላይ እንደሚገኝ ተጠቁሟል። በዚህ መሰረት ከጥር ወር ጀምሮ በድምሩ 71,179,802 ብር የሚያወጡ መድኃኒቶችና የሕክምና ቁሳቁሶች ወደ ትግራይ ክልል መድረሳቸው ተገልጿል። በቅርቡ 1.04 ሜትሪክ ቶን የሳምባ ነቀርሳ መድኃኒት በዓለም ጤና ድርጅትና በጤና ሚኒስቴር ትብብር ወደ ትግራይ ክልል እንዲሰራጭ መላኩም ተጠቅሷል። በአጠቃላይ ባለፉት 6 ወራት 308 ሜትሪክ ቶን የጤና አቅርቦቶች የጤና ሚኒስቴርና አጋር ድርጅቶች ጋር በመሆን ወደ ትግራይ ክልል መላካቸውን የጠቆመው መግለጫው ይህ የመድኃኒትና የቁሳቁስ አቅርቦት አስቸኳይ እርዳታ የሚሹ ማህበረሰቦችን ተደራሽ ለማድረግ ተጠናክሮ እንደሚቀጥል ተገልጿል። በጋምቤላ ክልል በአንድ ጀንበር ከ1.7 ሚሊዮን በላይ ችግኞችን የመትከል መርሃ ግብር ተካሄደ። በመርሃ ግብሩ የተገኙት የክልሉ ርዕሰ መስተዳደር አቶ ኦመድ ኦጁሉ የአረንጓዴ አሻራን ከግብ ለማድረስ ሁሉም ባለድርሻ አካላት ችግኞችን በመትከል ተሳትፏቸውን ሊያጠናክሩ እንደሚገባ ጥሪ አቅርበዋል። ሚፍታ አብዱል ቀድር ተጨማሪ ዘገባ አለው።
በጋምቤላ ክልል በዘንድሮ የአረንጓዴ አሻራ የተለያዩ አካላት የተሳተፉበት የአንድ ጀንበር የችግኝ ተከላ ተካሂዷል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃ ኩቻላ ዛሬ የተከናወነው የአንድ ጀንበር የችግኝ ተከላ ስኬታማ እንደነበርና ስራውም በከተማና በገጠር የተከናወነ መሆኑን ተናግረዋል። የዚሁ የ9.5 ሚሊዮን ችግኞችን የያዝነው ግብ ለማሳካት በአንድ ጀንበር ከጋምቤላ ከተማ ጀምሮ እስከ ተለያዩ የክልሉ ወረዳዎች ወደ 1.7 ሚሊዮን ችግኞችን ለመተከል ነው። በክልል ደረጃ በተለይ በከተማ ደረጃ ዛሬ የምንተከለው ችግኞች በእንደቀድ ወደ 300 ሺህ ችግኞችን እንተክላለን የሚል ይቀዳለን። የክልሉ ርዕሰ መስተዳድር አቶ ሞዱ ጅሉ መርሃ ግብሩን ባስጀመሩበት ወቅት በክልሉ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋም በሚያስችል መልኩ የክረምቱ የችግኝ ተከላ ተጠናክሮ እንደሚቀጥል ገልጸዋል። በአጠቃላይ በሁሉም የክልሉ አካባቢዎች ባለፈውም ዛሬም እስከ መስከረም አጋማሽ ድረስ የሚደረገው የዚህ የክረምት አረንጓዴ አሻራ የምንተከላቸው ዛፎች በሙሉ በሚገባ ጸድቆ እንድናይን የምንፈልገው። ሁሉም የህብረተሰብ ክፍሎች በየአካባቢያቸው የተፈጥሮ ሀብት ልማትና ጥበቃ ስራዎችን በማጠናከር ችግኞችን በመትከልና በመንከባከብ ታሪካዊ አሻራቸውን እንዲያኖሩም ርዕሰ መስተዳድሩ አቶ ሞዱ ጅሉ መልእክት አስተላልፈዋል። እያንዳንዳችን በአጠቃላይ በክልሉ ያሉ ከመቶና በላይ መተከል እንደሚጠበቅባቸው በድጋሚ ለማህበረሰቡ ማስቀመጥ ወይም መልእክት ማስተላለፍ ይፈልጋለሁ። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቻ የውድንገ በበኩላቸው በክልሉ ምክር ቤት አስተባባሪነት ከክልል ጀምሮ እስከ ቀበሌ መዋቅር ድረስ ያሉ የህዝብ ተወካዮችን የሚያሳትፍ የችግኝ ተከላ መርሃ ግብር በቀጣይነት እንደሚከናወን ገልጸዋል። እያንዳንዱ የጉባኤ አባላት የችግኝ ተከላ አሻራቸውን የማስቀመጥ ፕሮግራም ነው። ያ ፕሮግራም ኦልሬዲ ዛሬ እየተከናወነ ይገኛል። በየደረጃው የሚገኙ ምክር ቤት አሁን በክልል ደረጃ እንግዲህ የህዝብ ተወካዩ የራሱን አሻራ ሲያስቀምጥ በተዋረድ ያው እስከ ታች አደረጃጀቱ ስላለ ወደ ዞን ይቀጥላል። ከዞን ምክር ቤት ሲቀጥል የወረዳው እንዲሁ እያለ ወደ ቀበሌም ወርዶ እያንዳንዱ በዛው መርሃ ግብር የራሱን አሻራ እያስቀመጠ የሚሄድበት ፕሮግራም ነው። የሚቆም አይደለም። የችግኝ ተከላው ተሳታፊዎች በበኩላቸው እንደ ካሁን በፊቱ ሁሉ በዘንድሮውም የአረንጓዴ አሻራ በንቃት በመሳተፍ ከመኖሪያ ቤቶቻቸው አካባቢ ጀምረው ችግኞችን በመትከል ላይ እንደሚገኙ ተናግረዋል። በዛሬው ዕለት ብቻ ኦልሞስት በቁጥር 26 የሚሆኑ ችግኞችን ተክያለሁ። ከዚህ ቀደም የተከልኳቸው አሉ። እንግዲህ እንደ ይቅዱ ዛሬ ወደ 21 ተክያለሁኝ። ያው ታላቅ ልጄ ወደ 15 ተክላለች። ትንሹ ደግሞ እንደዚሁም ከ10 በላይ ተክሏል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብዱልቃድር ከጋምቤላ። በጉራጌ ዞን አበሽጌ ወረዳ አርሶ አደሮች በማዳበሪያ አቅርቦት እጥረት የግብርና ስራቸውን በአግባቡ ለማከናወን መቸገራቸውን ገለጹ። የወረዳው ግብርና ጽሕፈት ቤት በበኩሉ ችግሩን ለመፍታት እየሰራው ነው ብሏል። ተስፋዬ ለሚሳ ተጨማሪ አለው። በጉራጌ ዞን በዘንድሮ መኸር በተለያዩ የሰብል አይነቶች የሚሸፈን ካለው 147 ሺህ ሄክታር መሬት ውስጥ 130 ሺህ ሄክታር መሬት መታረሱን ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል። ሁሉም የእርሻ መሬቶች በዘመናዊ የአስተራረስ ዘዴ የታረሱ መሆኑን ተመላክቷል። ኩታገጠም ጤፍ ከሚመረትባቸው የዞኑ ወረዳዎች ውስጥ የአብሽጌ ወረዳ አንዱ ነው። በምርት ዘመኑ ከ26 ሺህ በላይ ሄክታር መሬት በኩታገጠም ታርሶ ለዘር ዝግጁ ሆኗል። ኢቲቪ በወረዳው የተለያዩ ቀበሌዎች ባደረገው የመኸር ዝግጅት ምልከታ አብዛኞቹ አርሶ አደሮች ማሳዎቻቸውን ለዘር ዝግጁ እያደረጉ ይገኛሉ። የመጨረሻውን ዙር እርሻ ሲያከናውኑ ያገኘናቸው በወረዳው የአምብልታ ቀበሌ ነዋሪው አርሶ አደር ቃሲም ኑር እርሳቸውን ጨምሮ ሌሎች የአካባቢው አርሶ አደሮች ማዳበሪያ ባለማግኘታቸው ምክንያት መቸገራቸውን ለኢቲቪ ተናግረዋል። ዘንድሮ የመኸር ወቅት እንግዲህ አየር ጸባዩ በጣም ቆንጆ ነበር። ግን የአየር ጸባዩ በጣም ቆንጆ ሲሆን ግን የምርት ግብአቱ በጣም የተስተካከለልን አልሆነም፣ በሰዓቱ አልመጣልንም። ለወረዳውም ለቀበሌ ግብርናም እየጠየቅን ነው የዛ ነገር በጊዜ እንዲያቀርብልንና ስራችን እንድሰራ። በወረዳው ሌላ ቀበሌም የሚገኙ አርሶ አደሮች በተመሳሳይ መሬቶቻቸውን ጤፍ ለመዝራት ዝግጁ ቢያደርጉም ማዳበሪያ በወቅቱ ባለማግኘታቸው ዘር መዝራት እንዳልቻሉ ይናገራሉ።
ቶሎ ለገበሬው ትኩረት ሰጥቶ ባፋጣኝ የሚቀርብበት መንገድ እና ደግሞ አቅም ባገናዘበ መልክ ማለትም በ50% በ25% ተመቻችቶለት ሁለት ኩንታል አቅም ያለኝ ግን ሁለት ኩንታል የማወጣበትን ወደ 50% ተለወጠልኝ አሁን አራት ኩንታል አሳድገዋለሁ ማለት ነው። ወዲያውኑ እንደተቀጨ ዘርና ማዳበሪያ አንድ ላይ ከተሰጠው ልጅነት አለ። ውሎ ሲያድር ደግሞ ማዳበሪያ ከተሰጠው በጣም እጅግ በጣም ልጅነት አለ። እንግዲህ ማዳበሪያ ማግኔት አለበት ማለት ነው ገበሬው። እለት በለቱ የቀጨውን ወዲያውኑ ማዳበሪያ ከጤፉ ከዘሩ ጋር አብሮ እንዲሰጥ። የዓለም የማዳበሪያ ዋጋ መናር በዘንድሮ መህር በቂ ማዳበሪያ ለአርሶ አደሮች ማሰራጨት አልተቻለም ያሉት የአብሽጌ ወረዳ የግብርና ጽፈት ቤት ኃላፊና ምክትል አስተዳዳሪ አቶ ዘመት አይፎክሩ አቅርቦቱን በተመለከተ ወረዳው ባለው አቅም የዘር ጊዜ ከመድረሱ በፊት ለአርሶ አደሮች ተደራሽ እንደሚያደርግ ተናግረዋል። በክልልና በዞን ደረጃ ላይ ጥረት ያደረጉ ነው ስፔሻሊ በዚህ በመህር ፖቴንሻል የሆኑ ወረዳዎችን ለመደገፍ ከዚህ አንፃር አንዱ የኛ ወረዳ ነው የሚደገፈውና አሁን የገባችሁን ማዳበሪያ በተቻለ መጠን ሁሉም አርሶ አደር ተደራሽ ለማድረግ ሰፊ ስራዎች እየተሰሩ ነው። ከዛ በዘለለ ከዩኒየኖች ጋር ከፍተኛ የሆነ ቁርኝት ፈጥረናል። የአብሽጌ ወረዳ ጤፍ፣ በቆሎ፣ በርበሬ፣ ማሽላና ሌሎችም የግብርና ምርቶች በስፋት የሚመረቱበት አካባቢ ነው። ጠለብ ገበሬ ይገባል በሰኔና ለቀበ ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታ አሉ። ከውጭ ምንጮች ለሀገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። አዲሱ የኤችአይቪ ኤድስ መከላከያ ክትባት በዓለም ጤና ድርጅት እውቅና ተሰጠው። ድርጅቱ በወራት ልዩነት በክትባት መልክ የሚሰጠው የኤችአይቪ ኤድስ መከላከያ ጥቅም ላይ እንዲውል ፈቅዷል። ክትባቱ በዙር የሚሰጥ ሲሆን በመጀመሪያ ዙር በአራት ሳምንት ልዩነት ሁለት ጊዜ ይሰጣል ተብሏል። በመቀጠል ክትባቱ በሁለት ወር ልዩነት በቋሚነት እንደሚሰጥም ተገልጿል። ዳንኤል ቡዛየው ተጨማሪ አለው። በገዳይነት 38 ዓመታትን ያስቆጠረው ኤችአይቪ ኤድስ በዓለም ዙሪያ 37 ሚሊዮን ሰዎችን የገደለ ሲሆን ከነዚህ ውስጥም 25 ሚሊዮን ያህሉ አፍሪካውያን ናቸው። በዓለማችን በየዓመቱ 1.7 ሚሊዮን ዜጎች በኤችአይቪ ቫይረስ የሚያዙ ሲሆን እንደ አውሮፓውያን አቆጣጠር በ2020 ብቻ ከ680 ሺህ በላይ ዜጎች በዚሁ ቫይረስ ምክንያት ሕይወታቸውን አጥተዋል። አሁን ላይ ይህን ችግር ለመፍታት ያስችላል የተባለ አዲስ የኤችአይቪ ኤድስ መከላከያ ክትባት በዓለም ጤና ድርጅት እውቅና ተሰጥቷል። ክትባቱ ለኤችአይቪ ተጋላጭ ለሆኑ የህብረተሰብ ክፍሎች መልካም ዜና ነው ተብሏል። This new innovation and highly effective option. ይህ አዲስ ፈጠራ በከፍተኛ ሁኔታ ውጤታማ የሆነ አማራጭ ነው። ለኤችአይቪ ተጋላጭ የሆኑ ሰዎች ቴክኖሎጂውን ተጠቅመው ችግራቸውን እንዲፈቱ ያስችላል ብለን እናምናለን። መድኃኒቱ በሰዎች ሰውነት ውስጥ በመግባት የመከላከል ስራን ይሰራል ተብሏል። ክትባቱ በመጀመሪያ ዙር በየአራት ሳምንት ልዩነት ሁለት ጊዜ ይሰጣል። በመቀጠልም በሁለት ወር ልዩነት በቋሚነት የተሰጠ ሰዎች በቫይረሱ እንዳያዙ ለመከላከል ይረዳል ነው የተባለው። ለቫይረሱ የተጋለጡ በርካታ ሰዎች አሁን ላይ በየዕለቱ የሚወሰድ የጸረ ኤችአይቪ እንክብል በመዋጥ ላይ ይገኛሉ። ከዚህ ቀደም አሜሪካ የኤችአይቪ ኤድስ መከላከያ ክትባቶችን ለዜጎቿ እንደምትሰጥ አስታውቃ ነበር። እንደ አውሮፓውያን አቆጣጠር ከ2016 ጀምሮ የኤችአይቪ ኤድስ መከላከያ ክትባት ለማግኘት ኤምአርኤንኤ ቴክኖሎጂን በመጠቀም
ምርምር ሲደረግ ነው የቆየው። ከወር በፊትም የዘርፉ ሳይንቲስቶች ተግባራዊ ሙከራ ማድረግ መጀመራቸውን አስታውቀው ነበር። እንደ አውሮፓውያን አቆጣጠር ከ2000 እስከ 2020 የአሜሪካ መንግስት 12 ቢሊዮን ዶላር ወጪ በማድረግ ኤችአይቪ ኤድስን የሚከላከል ክትባት ለማግኘት ጥረት ሲያደርግ መቆየቱ የሚታወስ ነው። የኬንያ ፕሬዝዳንታዊ ምርጫ ሊካሄድ አንድ ሳምንት ቀርቶታል። በምርጫው አራት እጩዎች የቀረቡ ሲሆን የተቃዋሚው መሪው ራይላ ኦዲንጋ እና የሀገሪቱ ምክትል ፕሬዝዳንት ዊሊያም ሩቶ ግንባር ቀደም ተፎካካሪዎች ናቸው። ይመራደም ተጨማሪ ያለው። በፈረንጆቹ አቆጣጠር ነሐሴ 9 ሊካሄድ ቀን የተቆረጠለት የኬንያ ፕሬዝደንታዊ ምርጫ አንድ ሳምንት ቀርቶታል። በቀጣይ ኬንያን በፕሬዝደንትነት ለመምራት በምርጫው አራት እጩዎች የቀረቡ ሲሆን አንጋፋው የተቃዋሚ መሪ ራይላ ኦዲንጋና በአሁኑ ወቅት ኬንያን በምክትል ፕሬዝደንትነት እየመሩ ያሉት ዊሊያም ሩቶ ዋነኞቹ ተፎካካሪዎች ሆነዋል። የ77 ዓመቱ ራይላ ኦዲንጋ ኬንያ ባካሄደቻቸው አራት ተከታታይ ፕሬዝደንታዊ ምርጫዎች ጠንካራ ተፎካካሪ የሆኑ ቢቀርቡም ወደ ፕሬዝደንትነት መንበረ ስልጣን የሚያቆናጥጣቸውን የህዝብ ይሁንታ ማግኘት ሳይችሉ የቀሩ ናቸው። ኬንያን ለአስር ዓመታት በፕሬዝደንትነት እየመሩ የሚገኙት ፕሬዝደንት ኡሁሩ ኬንያታ ታዲያ ከሁለት ጊዜ በላይ በስልጣን መቀጠል ስለማይችሉ ሀገሪቱ ከሳምንት በኋላ በምታካሄደው ምርጫ ስልጣናቸውን ለተተኪው ተመራጭ የሚያስረክቡም ይሆናል። የወቅቱን የኬንያ ፕሬዝደንት ለመተካትም በሚደረገው ውድድር የ55 ዓመቱ ምክትል የሀገሪቱ ፕሬዝደንት ዊሊያም ሩቶና ተቃዋሚው ራይላ ኦዲንጋ ግንባር ቀደም ተፎካካሪዎች በሆኑበት የኬንያ የምርጫ ሂደት ፕሬዝደንት ኡሁሩ ከምክትላቸው ይልቅ ራይላ ኦዲንጋን መደገፋቸው ውድድሩን የበለጠ ተጠባቂ አድርጎታል። ፕሬዝደንቱ ድጋፋቸውን ለኦዲንጋ መስጠታቸውን ተከትሎም ከምክትላቸው ዊሊያም ሩቶ ጋር ቅራኔ ውስጥ ገብተዋልም ተብሏል። ሁለቱ ዋነኛ ተፎካካሪዎች እኔ አሸንፋለሁ በሚሉ የተስፋ ግብግብ ውስጥ ሆነው የቀጠሉ ሲሆን ዊሊያም ሩቶ በምርጫው የሚያሸንፉ ከሆነ የሀገሪቱን ኢኮኖሚ ለማሳደግ የመሰረተ ልማት ግንባታና የስራ እድል ፈጠራ ላይ በትኩረት እንደሚሰሩ ተናግረዋል። Our plan in under the bottom-up economic model is to የኛ ቀዳችን ከታች ወደ ላይ ማደግን የሚከተል የኢኮኖሚ ሞዴልን መፍጠር ነው። የኦዲንጋን የምርጫ ቅስቀሳ ንግግር ስመለከተው በሀገሪቱ ኢኮኖሚ እድገት ዝርዝር ስትራቴጂዎችን አያስቀምጥም። እሱ በእድሜ የገፋ ስለሆነ የሀገሪቱን ኢኮኖሚ አንድ እርምጃ ያሳድጉታል ብዬ አላስብም። በነዳጅና ኢነርጂ ሴክተሩ ነጋዴ እንደሆኑ የሚነገርላቸው የ77 ዓመቱ የተቃዋሚ መሪው ራይላ ኦዲንጋ እሳቸው ሸምግለዋል በማለት ለተቿቸው ተፎካካሪዎቻቸው በሰጡት ምላሽም በእድሜ መግፋት ነገሮችን በብስለት እንዲያጤን እንጂ ከመስራት ወደ ኋላ አያግደኝም ሲሉም ተናግረዋል። ፕሬዚደንት ባይደን I don't think that age has anything to do with it. እኔ እንደውም ከፕሬዝዳንት ጆ ባይደን በእድሜ ተሻልኩ ነኝ። የኔ የእድሜ መግፋት ከስራዬ ያስተጓጉለኛል ብዬ አላስብም። ነገር ግን በብስለት ለመመርመር ይጠቅማል እንጂ ሙስናንም በቁርጠኝነት እታገላል። ሙስና የራስ መታት በሆነባት በሀገረ ኬንያ በመጪው ሳምንት የሚካሄደውን ፕሬዝደንታዊ ምርጫ የሀገሬው ዜጎች በጉጉት የሚጠብቁትም ነው። ከዚህ በተጨማሪም የምግብና የነዳጅ ዋጋ በእጅጉ በጨመረበት ከፍተኛ ቁጥር ያለው ስራ አጥነት በነገሰባት ኬንያ አዲስ መሪን ለማምጣት የሚካሄደውን ምርጫ የበለጠ ተጠባቂ አድርጎታል። ተመልካቾቻችን አሁን ደግሞ ስፖርታዊ መረጃዎችን ወደ እናንተ መናደርስበት ሰዓት ላይ እንገኛለን። ለስፖርታዊ መረጃዎች ሰለሞን አባ